ተማሪዎች እንዴት ናችሁ? እንግዲህ አሁን የምንማረው ስለ ጂኦሜትሪ ነው። ጂኦሜትሪ አንድ የሂሳብ አካል ነው እና ከሌሎቹ የሂሳብ አካሎች በጣም የሚያስለዩት እና በጣም የሚያስገርሙ እና ለእናንተ በተለይ ጠቃሚ ለህይወታችሁ ጠቃሚ የሆኑ ትምህርቶችን የሚይዝ የሂሳብ አንድ አካል ነው ማለት ነው። እንግዲህ ጂኦሜትሪ የመጣው ከግሪክ የሚባለው ቋንቋ ነው፣ የአውሮፓ ቋንቋ እና ጂኦ እንደ ምድር ማለት ሲሆን ሜትሪ ማለት ደግሞ ሜዥርመንት ወይም ደግሞ ልኬት እንደማለት ነው። ስለዚህ በአንድ ላይ ጂኦሜትሪ ስንለው ያው ዓለማችንን የበለጠ ለመረዳት የምንጠቀምበት የሂሳብ ዘርፍ ነው ማለት ነው። ማለትም ዓለማችን ላይ ኑሯችን ላይ ብዙ የሚያጋጥሙን ቅርጾች ይኖራሉ፣ ብዙ የሚያጋጥሙን መለካት ያለብን ነገሮች ሊኖሩ ይችላሉ። ስለዚህ በተለይ ለመለካት የሚጠቅመን የሂሳብ አካል ነው ማለት ነው። ለምሳሌ ይዘትን ሊሆን ይችላል። ይዘት በእንግሊዝኛ ቮሊዩም ይባላል። ይዘት ማለት ለምሳሌ አንድ ቁስ ምን ያህል ቦታ እንደሚወስድ የሚነግረን የሂሳብ ወይም የጂኦሜትሪ አንድ አካል ነው። ለምሳሌ አንድ ድብልብል ኳስ ሊሆን ይችላል እና ያ ኳስ ምን ያህል ቦታ ነው የሚወስደው የሚለውን ጥያቄ ለመመለስ ጂኦሜትሪ የሚባለው ትምህርት ያስፈልገናል ማለት ነው። በዚሁም አይነት ደግሞ ለምሳሌ ስፋትንም ስለ ስፋትም ሊያወራን ይችላል። ስፋት በእንግሊዝኛ ኤሪያ ነው የሚባለው እና ለምሳሌ ኮርኒስ ልታሰሩ ቢሆን እና የኮርኒሱን ስፋት ማወቅ ይኖርባችኋል። ምክንያቱም የምትገዙት ቁሳቁሶች የምትገዟቸው የኮርኒሱን ለመስራት የሚያስፈልጓችሁ እቃዎች በጠቅላላ በስፋታቸው ይሆናል የሚተመኑት እና ገንዘብ የሚያስከፍሏችሁ። ስለዚህ ስፋት ራሱ በተለይ ደግሞ ቤት ስንሰራ ሊሆን ይችላል፣ አልጋ ስንገዛ ይሆን ይችላል እና ስፋቱን ለማወቅ የምንጠቀምበት ራሱ ጂኦሜትሪ የተባለው ትምህርት ነው እና ጂኦሜትሪ ደግሞ ስለተለያዩ ቅርጾችም ያስተምረናል። ለምሳሌ ጎነ አራት ወይም ደግሞ ኳድሪላተራል የምንለው እንግዲህ ወደፊት እንማረዋለን። ለምሳሌ እንደዚህ አይነት ጎነ አራት ወይም ደግሞ ክብ ሊሆን ይችላል። እነዚህ ብዙ ጊዜ የሚያጋጥሙን ቆንጆ ክብ ላደርግ አስፈልጌ ነበር፣ ትንሽ ሰፋችብኝ። የተለያዩ ቅርጾች ሊሆኑ ይችላሉ እና ስለ እነዚህ ቅርጾች ለምሳሌ ምን አይነት ጸባይ እንዳላቸው፣ ምን አይነት ይሄ አንግል ወይም ደግሞ ከሁለት መስመሮች መሀል ያለው ቦታ እንዴት እንደሚለካ ሁላ ያስተምሩናል ማለት ነው። ጂኦሜትሪ ውስጥ የሚካተቱ ትምህርቶች እና ጂኦሜትሪ በጣም ለህይወታችን አስፈላጊ ስለሆነ በጥሞና እንደምትከታተሉ ይህንን ምዕራፍ እንደምትከታተሉ ተስፋ አደርጋለሁ ማለት ነው።